እኚህ በበና ጸማይ ወረዳ የበራይ ላይ ማህበረሰብ ተወላጅ የሆኑት ጌዳ ቃው ላይ የተባሉ አዛውንት ሊጠፋ የተቃረበውን የአንጎትኛ ቋንቋ አሟልተው ከሚናገሩ ጥቂት ሰዎች አንዱ ናቸው ከአያት ቅድመ አያቶቻችን ጀምሮ በዚህ ቋንቋ ነበር የሚግባቡት በጊዜ ሂደት ከቦታ ወደ ቦታ በሚንቀሳቀሱበት ወቅት ቋንቋው በሌሎች ቋንቋዎች እየተዋጠና የተናጋሪው ቁጥርም እየቀነሰ መጣ አሁን ላይ ግን በሚያሳዝን ሁኔታ ቋንቋውን ሙሉ በሙሉ መናገር የምንችለውም በጣም ጥቂት ሰዎች ነን የተናጋሪው ቁጥር ከጊዜ ወደ ጊዜ እየቀነሰ አሁን ላይ ከ ሶስት የማይበልጡ ተናጋሪዎችን ብቻ ይዞ የሚገኘው ይህ ቋንቋ ከቤተሰብ ወደ ልጅ በተዋረድ እንዲተላለፍ ማህበረሰቡ ጥረት ቢያደርግም አሁን ላይ አብዛኛዎቹ ተናጋሪዎች ቋንቋውን ሀምሳ በመቶ ና ከዛ በታች ነው የሚችሉት ከጎረቤቶቻችን ጋር ቁጭ ብለን ጨቃ ስንጠጣ ገበያ ስንሄድና አንዳንድ ቦታዎች ላይ በራሳችን ቋንቋ ነው የምንነጋገረው ሌሎች ቦታዎች ላይ ስንሆን ግን በጸይማይ እና ሌሎች ቋንቋዎች ነው የምናወራው እኔ አሁን ቋንቋውን ሙሉ በሙሉ ማውራት አልችልም ነገር ግን ልጆቼ አንዳንድ እያሉ እንዲለምዱ አዋራቸዋለሁ

የተሻለ ይሆናል እንጂ ይሄ እኔ አሁን ቤት ለቁጭ ብሎ የሚያስተምረ የራሱም እኔ ሙሉ ሙሉ ሰዋቁ ልጆቹን ማስተማሪ ጡር አይደለም አስራ ሶስት ብቻ ነው ተናጋሪ ያለ ይሄ ያለ ላይ አሁን ያ አስራ ሶስት ሰው ሞት ማለት ቋንቋ ጠፈ ማለት ነው የአንጎታ ቋንቋ እስከ መጨረሻው እንዳይጠፋ በተለያዩ መንገዶች ተሰንዶ እንዲቀመጥ ጥረት ቢደረግም ይህ ብቻውን ግን ቋንቋውን ከመጥፋት ስጋት ሊታደግ አልቻለም ህብረተሰብ ቁጥሩ አነስተኛ የሆነ ሲመጣ እንደ ስጋት ቃላቶችን የመሰብሰብ ስራ የተወሰነ የተኬደ ወደ 366 ቃላትን እንዲሁም በፐብሊሸር መልኩ ለወረዳው ጭምር የላክንበት አለ የተለያዩ አካባቢዎች ይከተሉት የነበረውን ተሞክሮ ገልጸንላቸው በሃይማኖት ተቋማት በትምህርት ቤቶች እንዲ ቃላቱን እንዲለማመዱ ህፃናት አድርገናል ግን ያም እዛ ያለው አካል ያንም ማስኬድ አልቻለም ስለዚህ ከሸልፍ የዘለለ አልሆነልንም ከዚህ ከአንጎትኛ ቋንቋ ባለፈ ሌሎች በተመሳሳይ ሁኔታ ሊጠፉ የተቃረቡ ቋንቋዎችን የመታደግ ስራ ካልተሰራ ቀጣይ እጣቸው አስጊ መሆኑም ነው የተገለጸው የአንድ ማህበረሰብ ቋንቋ ተዳከመ ወይም ጠፋ ማለት ማህበረሰቡን አለ ብሎ መቁጠር በጣም አዳጋች ነው ምክንያቱም ቋንቋ ካለ ነው ባህል የሚገለጸው ወጉ የሚገለጸው ማንነቱ የሚገለጸው ስለዚህ ከዛ አንጻር አሁን እኔ ሶስቱን የማነሳልሽ ቋንቋዎች ኦንጎታ ባጫ ና ሙርሌ ቋንቋዎች በዚህ ልክ አይደሉ ስለዚህ እነዚህ ቋንቋዎች ላይ መሰራት አለበት እዚህ ደግሞ ውስጥ የሙርሌን ቋንቋ የሚናገሩ አባቶች ጭምር የሉም የማህበረሰብ ባህልና አኗኗር መገለጫ የሆነው ቋንቋ አስፈላጊው ጥበቃ ተደርጎለት እንዲቆይ የማድረግ ኃላፊነትን መወጣት ከራሱ ከቋንቋው ተናጋሪዎች ባለፈ የሁሉም ድርሻ እንደሆነም ተገልጿል